ተመልሰን ተገናኝተናል። በዚህ መደብር ውስጥ በርካታ መጽሐፍትና የምስልና የድምጽ ክምችቶች ይገኛሉ። አሁን ካገኘሁት መጽሐፍ ላይ የዛሬውን ርዕሰ ጉዳያችንን የተመለከተ አንድ አጠር ያለ መልእክት ወደ እናንተ ላድርስ። ስለ አንድ ጾሚ ሰው ይላል። አንድ የሚጾም ሰው የማይጾም ጓደኛውን ይዞ ወደ ሆቴል ይገባል። በዚያም ምሳ ሊበሉ ሲያዙ የሚጾመው ሽሮ ሲል የማይጾመው ደግሞ ጥብስ ሲያዝና ለየብቻ ይመገቡ ጀመር። በዚህ ጊዜ የሚጾመው ሰው ጓደኛውን አተኩሮ ሲመለከተው ጓደኛው ከፈለክ እንብላ አለው። የሚጾመው አይ ጊዜው ጾም ስለሆነ አልችልም አለ። የማይጾመው ባይሆን ላጉርስህ፣ ምክንያቱም በእጅህ ካልበላህ ጾም እንደ ሻርክ አይቆጠርም ይልና አንዴ ሲያጎርሰው የሚጾመው ተቀብሎ እያጣጣመ ወይኔ ምን ነው ጾሙ ተፈቶ በእጄ በበላሁ አለ ይባላል። ከዚህ መልእክት በታች የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ተጠቅሷል። መጽሐፉ ሀዘንና ደስታ ይሰኛል። ሌላውን እናንተ ገስታችሁ እንድታነቡት እየጋበዝኩኝ ወደ ቀጣዮቹ መሰናዶቻችን እመራችኋለሁ። በቀጣይነት ጾምና የጾም ጥቅምን በተመለከተ ባዘጋጇ በትዕግስት ታፈረ የተዘጋጀ መሰናዶ ይኖራል። የመምህር የኔታ አፈወርቅና መምህር ሰለሞን ቆይታ አብረው ያደርጋሉ ማለት ነው። ትከታተሉ ዘንድ እጋብዛለሁ። እኔ በዚሁ እሰናበታለሁ። መልካም አብይ ጾም። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ዛሬ ጾምን በተመለከተ ከመምህር አፈወርቅ ተክሌና ከመምህር ሰለሞን መኩሪያ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዶቻችን እንግዲህ እዚህ ስቱዲዮ ድረስ ጊዜያችሁን አጣባችሁ ስለመጣችሁ በእግዚአብሔር ስም እጅግ አድርጌ ነው የማመሰግነው። ጥያቄያችንን የምንጀምረው እንግዲህ ወደ ኋላ መለስ ብለን በኦሪት ጊዜ ጾም ነበር ወይ? ይህንን መጀመሪያ የኔታን ልጠይቅ። በብሉይ ጾም ነበረ። ይኸውም እግዚአብሔር አምላክ ወዳጁ ሙሴን ቃል በቃል ጠርቶ እስራኤል ሕግ የምሰራ ነኝና ወደ ደብረ ሲና ወጣ አለው። ሙሴም የተተዋከቱ እስራኤል ግርግር አትበሉ፣ ምግብ ቢኖራችሁም በአሮን በሆር ጨርሱ ብሎ አጽንቶ ኢያሱን አስከትሎ ወደ ደብረ ሲና ይወጣል። ደብረ ሲና ወጥቶ ስድስቱን የብርሃን መጋረጃ አልፎ ሰባተኛ መጋረጃ ሲደርስ እግዚአብሔር አነጋገረው። በስድስቱ ቀናት 22ቱን ስነ ፍጥረት በልቡ ሲስል ሰምቷል። በ34ቱ ቀናት ቃል በቃል አነጋግሮታል። ወነበቦ ወነበቦ የሚለው ነው። ይህም በ40 ቀን አጠቃላይ አምስቱ ብሔረ ኦሪት ሙሴ ጽፏል። ጾመ ሙሴ 40 መዓልተ 40 ሌሊት እንዲል ሙሴ 40 ቀንና 40 ሌሊት ጾመ ይላል። ኢያሱን አስከትሎ ሄዶ ነበርና ኢያሱስ እንደምን ሆነ ብሉ ሙሴን ያጠነከረ መንፈስ ቅዱስ አጽንቶት ኢያሱንም እንዲሁ አጽንቶታል። ወይ ኢያሱኒ በሲና ጾመ እንግዲህ ኢያሱም 40 ቀን ጾመ። 40 ቀን በደብረ ሲና ጾሞ ጽላት ይዞ አስርቱ ቃላት የተጻፈበትን ማለት ነው ኦሪትን የሚያስተምር ወደዚህ ዓለም ወርዷል። ይህ የመጀመሪያ የመጽሐፍ ቅዱስ ሕግ መነሻ ጾም አደረገ ማለት ነው። ግን ለሕግጋት ሁሉ የመጀመሪያው መሰረቱ ጥንቱ ጾም ነው ማለት ነው። ሕገ ኦሪት አስርቱ ቃላት በጾም እንደተገኘ እርሱም ስድስቱ ቃላትን ሕገ ወንጌልን በጾም መስርቷል። ጥንቱ መሰረቱ ጌታችን ገዳመ ቆሮንቶስ ገብቶ ነው ብለዋል ማስተማር የገኘው ከነቢያት ያገኘው ማለት ነው። ከሙሴን ሲወርድ ሲባል የመጣውን ስርዓት ኤልያስም እንዲሁም ሙሴን ለማወቅ ከተፈለገ ዘጸአት 34 28 ዘዳግም 99 የምናገኘው ነው። ነቢዩ ኤልያስ በአንደኛ ነገስት 19:5 ጀምሮ የምንመለከተው ኤልያስ 40 ቀን ተጓዘ ይላል። መጎናጸፊያውም ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን እንዳረገ 40 ቀን እንደጾመ ነው የምናየው። ያው እንዳለ ማለት ነው፣ ሳይጨምር ሳይቀንስ።
يوم لمن أنا نرى لما هن من أنا أربع كان بتصومو يورد أنا سكمي الجنيات مكات كهر وده كان نتكيب على شو هو ماتت لمن أنا نرى يهون أنا ما لبنا لا وزرا صوتير صوتير وزرا صوت صارت مرس كارو هذا يمن نعيني أربع كان بتصومن بتصومن كموسيه سك وزرا درس يطفي مصايفتن በሲዋዊ የተቃጠሉትን አርባ ቀን ጾሞ ደርሷል። ስለዚህ እናንተ አርባ ቀን ብትጾሙ እንዲሁ ምስጢር ይገለጽላችኋል ሲል አርአያ ምሳሌ አድርጎ ነቢያትን ያደርግ ነበረ። ያው በሐዲስ ኪዳንም ጌታችን ሳይቀንስና ሳይጨምር አርባ ቀን ጾሟል። ማቴዎስ 4:2 ላይ የምናገኘው ማለት ነው። ለምንድን ነው ቢጨምር ኖሮ ቢቀንስ ኖሮ ከነሱ እስራኤል ይሄ የነቢያትን ሕግ ያልተከተለ ዲቃላ ሕገ ወንጀል ነው ብሎ ከመቀበል ፈቀቅ እንዳይሉ እነሱ እንዳለ አርባ ቀን አርባ ሌሊት አጽምቶ ጾመዋል ማለት ነው። ለተከታዮችም ያሳላለፉ ደግሞ ሐዋርያትን ብናይ የተነሳ በመጀመሪያ ከማድረግ በአስረኛው ቀን መንፈስ ቅዱስ ልኳል። መንፈስ ቅዱስን ጥንት የተቀበሉት ግንቦት 18 ነው እንደምናውቀው። ግንቦት 18 ተቀብለው ሳምንቱን ተድላ ደስታ አድርገዋል። እስከ 25 ማለት ነው። ጾም የሚጀምሩት 26 ነው ሰኞ ነበረ። በግንቦት 26 እስከ ሐምሌ 5 ቀን ጾመዋል። ይህም 40 ቀን ማለት ነው። ሰኔ 30 ነው። ከግንቦት 5 እስከ ሐምሌ 5 ወስደን 40 ቀን እናደርገዋለን ማለት ነው። ምናልባት ሐምሌ 5 እና ፋሲካ አይደለም ስም ይችላል። አርብ ላይ ስለነበረ ከጾም ገብቶ ተቆጥሯል ማለት ነው። እና ነቢያትም ሐዋርያትም ጌታችን ወደ ኢየሱስ ክርስቶስም አርባ አርባ ቀን ጾሟል። ይኸውም የዓመት ክብር ለማለት ነው። ምን ይላል መጽሐፍ? ጾምሰ ጸባሕተ ሥጋ ውእቱ በከመ መጽዋት ጸባሕተ ንዋይ ይእቲ ይላል ፍትሐ ነገሥት። ጾም እንደምናትለኝ እንደሆነ የሥጋ ግብር ናት፣ መስዋዕት የገንዘብ ግብር እንደሆነ ይህም አስራት ዕለት ይለዋል። በዓመት ውስጥ ያሉ ቀናት 365 ነው አይደል? ከዚያ ከ330 ከ60 6 ከጳጉሜን 4 ስንወስድ ልክ 40 ቀን ነው። ከቁና ሰፍሮ ወይም ከገንዘብ ቆጥሮ ከሚሰጡት መስዋዕት ይልቅ ሥጋ ደግሞ ዕለታትን ቆጥራ የሥጋ ግብር ብሏል ጌታችን ለመድኃኒታችን ኢየሱስ ክርስቶስ። ይህም አርባ ቀን የዓመት ክብር ነው። ክርስቲያን ሁሉ እንዲጾም ሕግ ነው ተወስኗል ብሎ አባቶቻችን ነቢያት የመጣው ጾም ጌታችን በሐዋርያት ወርዶ እስከኛ ደርሷል። ያስተማረው ሕግን እንደምናውቀው ጌታችን ሁለት ቃላት ያስተምራል። ጌታ ምንድን ነው? እንደ ርግብዋ ሆኖ እንደ ባብል ሆኖ የሚል አይደለም። የባብልህነቱ ምንድን ነው ሲባል የአርባ ቀን መጾም ነው። አርባ ቀን ሳይበላ ሳይጠጣ ይጾም ሳይቀም ሲባል የጾምና በስቁረተ እብን ወይም በስቁረተ ዕፅ እንዲሁ በጥማት ሲሸርቁ ሰውነቱ ተገፎለት ይቀራል። ይታደስና እንደገና ጉርምስና ይመለስለት። ሰው ተፈጥሮ እንኳ አስተምራችሁ ምን ይላል ሐዋርያው ጳውሎስ? ከተፈጥሮ እንኳ ብናይ አርባ ቀን የጾመ ይታደሳል፣ ኃይል መንፈሳዊ ይኖራል፣ ጎልምስና ይኖራል። ብሉያት አርባ ቀን እንደጾሙ ነቢያት የነበሩት አዲስ የመጣ መስቀኛ ክርስቶስ ሲሆን ማለት ያህል ነው። በዘመነ ኦሪት በዘመነ ብሉይ የጾም ሕግ ከሰው መፈጠር ጋር አብሮ የተሰራ ነው። አምላካችን ቅዱስ እግዚአብሔር አባታችን አዳምን በኤደን ገነት ፈጥሮ ካኖረ በኋላ የሰራለት ሕግ ጾም ነው። ዕፀ በለስን የትእዛዝ ምልክት አድርጓታል። የሚበላውን የሚጠጣውን ምግቡን ካዘጋጀለት በኋላ ዕፀ በለስን አትብላ ብሎታል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ አትብላ ማለቱ ጾም ማለት ነው። የጾም ሕግ ሰው ሲፈጠር የተሰራለት ሰው ሲፈጠር አብሮ የተሰራለት ነው ማለት ነው። የጾም ሕግ ያንን ሕግ ጠብቆ ለሰባት ዓመት በኤደን ገነት ሲኖር አባታችን አዳም ልብሱ የብርሃን ነበር። ከመላእክት ጋር ይዘምር ነበር፣ እግዚአብሔርን ያመሰግን ነበር። በምክረ ከይሲ ተታሉ ግን ዕፀ በለስን በበላ አምላክነት በተመኘ ጊዜ ግን የብርሃን ልብሱ ተገፈፈ። ይሄ ማለት የጾመን ሕግ ስላፈረሰ ከጸጋ እግዚአብሔር እንደ ተራቆተ ያሳያል። ስለዚህ ሰው ሲፈጠር
يصوم حق عبرو تسرطو بتال بزمن اوريت حقون يسراو راسو بالبيتو نو علام مباتاتشن دغلطوت ان قدوس موسى تتقمو بتال برهان تسلو باتشو تغلب بلان اسكيلو تدرس موسى مايت سكيساناتشو درس اسرائيلاويان بموسى برهان تسلو بتال هي يصومن حيالنت ياساي በአባቶቻችን በነቢያትም ዘመን እነ ዳንኤል እነ ሰለስቱ ደቂቅ ተጠቅመውበታል። ጾምን ፋርስ ባቢሎን ተማርከው በወረዱ ጊዜ መልከ መልካምነታቸውን ጥበብ ያላቸው መሆኑን አይቶ ናቡ ከደነጾር ከብዙ ወጣቶች ጋር የሀገሩን ቋንቋ እንዲማሩ የሀገሩን የሀገራቸውን ጥበብ ወደ ባቢሎናውያን እንዲያስተላልፉ በመረጣቸው ጊዜ ሰለስቱ ደቂቅ ማለት አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል አንድ ምክር በአንድ ምክር አንድ ነገር አቀረቡ። ንጉሱ ከሚመገበው ማዕድ እንዲመገቡ ጮማን እንዲቆርጡ ጠጅ እንዲጎነጩ ነበር የፈቀደላቸው። እነርሱ ግን በመብልና በመጠጥ እንዳይረክሱ አሁን አንዳንድ ሰው ወደ አፍ የሚገባ አይረክስም ከአፍ የሚወጣው ነው ብሏል ጌታ። ጌታ ጾሙን ጾሞልናል እኛም ብሉ ብለናል ብለው የሚያስተናክድ ከሃይማኖት የወጣ ትምህርት የሚያስተምሩ ክፍሎች አሉ። ግን ጾም የሚቀድስ መሆኑን መብል መጠጥ ደግሞ ሰውን ሲበዛ የሚያረክሰው መሆኑን ራሱ ነብዩ ዳንኤል በትንቢቱ ተናግሯል። ትንቢተ ዳንኤል ምዕራፍ 1 ቁጥር 9 ላይ መጋቢያቸውን እኛ አንበላም ጮማ አንቆርጥም ጠጅም አንጎነጭም ማለት ምን እየበላችሁ ልትኖሩ ጥሪ ምን እየጠጣችሁ ልትኖሩ ውሃ አረ ተከሳላችሁ አረ ተጠቁራላችሁ በዛ ላይ ደግሞ ከተራሃቡ የተነሳ እውቀት ይከፈልባችኋል አላችሁ። እነርሱ ግን እስከ 10 ቀን ድረስ ፈተነን እንደምትለው ከስተን ተቆረን ወቃተ ከፍሎብን ያገኘህን እንደሆነ እኛ ደግሞ የምትለውን ጮማን ቆርጣለን የምትለውን ጠጅ እንድጎነጭልሃለን አሉት። እግዚአብሔር ሞገስ ሰጣቸው ይላል። የለመኑትን ጥሪ ለማግኘት እግዚአብሔር ሞገስ ሰጣቸው። ከዚያም በኋላ ጾመዋል። እግዚአብሔር አምላክም የበለጠውን ጥሪ እየቆረጠሙ ውሃ እየጠጡ በመጾማቸው ጮማውን ከቆረጡት ጠጁን ከተጎነጩት መልካቸው አማረ ይላል። ደግሞ በእውቀትም የሚመስላቸው የሚተካከላቸው የሌለ እስኪሆን ድረስ ያህረው ቃት ገለጠላቸው። በኋላም በብዙ ፈተና ቀርቦባቸዋል። ሰለስቱ ደቂቅ እግዚአብሔርን እንዲክዱ ለጣዖት እንዲሰግዱ ለንጉሱ አስገድዷቸው ነበር። ያህረን አንክድም ለጣዖት አንሰግድም በማለታቸው የጾም ኃይል ከነሱ ጋር ስለነበረ ወደ እቶን በተጣሉ ጊዜ እግዚአብሔር መልአኩን ልኮ ከነደደ እሳት አውጥቷቸው ዳንኤልም ለአናብስት በተሰጠ ጊዜ አናብስት ሰግደውለታል። ይሄ የጾምን ኃይል ያሳያል። ስለዚህ በዘመነ ኦሪት አባቶቻችን ነቢያት ተጠቅመውበታል። የክርስቶስን የመምጣቱን ነገር ለማግኘት እንዲገለጥላቸው አጥብቀው ይጾሙ እንደነበርም ቅዱሳት መጻሕፍት ምስክር ሆነዋል። እነ ቅዱስ ዕዝራ የተሰወረው የተቆነጻጸረው ፈጽሞ የጠፋው መጻሕፍት የተገለጡላቸው በጾም ነው። ስለዚህ ጾም መሰረት ናት ለቅድስና ሕይወት ለንጽህና ሕይወት ከእግዚአብሔር ጋር ለመገናኘት መላእክትን የምታስመስል ስለሆነች በዘመነ ኦሪት ነበረች። በሐዲስ ኪዳን ባለቤቷ አጽንቷታል። ስለዚህ በዘመነ ኦሪት ጾም ነበር።